መልክታለኝ ከጌታ ዘንድ ይህን መልእክት አቀርባለሁ በቆሮንቶስ መጽሐፍ ላይ ሁለተኛ ቆሮንቶስ ምራፍ አስር ቁጥር ሰባት ላይ ያለውን ቃል አነብና እግዚአብሔርን ድምፅ እንሰማለን ሁለተኛ ቆሮንቶስ ምራፍ አስር ቁጥር ሰባት በፊታችሁ ያለውን ተመልከቱ ማንም የክርስቶስ መሆኑን ተረድቶ ቢሆን ይህን እንደገና በራሱ ይቁጠረው እርሱ የክርስቶስ እንደሆነ እኛ ደግሞ እንዲሁነን ቁጥር አራት የጦር ዕቃችን ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው የሰውንም ሐሳብ በእግዚአብሔር ምውቀት ላይ የሚነሳውን ከፍ ያለውን ሁሉ እናፈርሳለን ለክርስቶስ ለመታዘዝ አእምሮን ሁሉ እንማርካለን መታዘዛችሁ በተፈጸመች ጊዜ አለመታዘዝን ልንበቀል ተዘጋጅተናል። ይህን ክፍል ስናነብ እናፈርሳለን እናፈርሳለን ከዛ በኋላ እንማርካለን እንማርካለን ከዛ እንበቀላለን እንበቀላለን የሚሉ ቃላቶች ታያላችሁ ማንም የክርስቶስ መሆኑን ተረድቶ ቢሆን ቁጥር ሰባት መልእክት ይሄ ነው የማን ነን የሚል ነው የማን ነን የማን መሆናችንን ማወቃችን የሚፈርሰውን ለማፍረስ መበቀል ያለብንን ለመበቀል እንደገና ደግሞ መማረክ ያለብንን እንድንማርክ የሚያደርግ ትልቅ ኃይል አለው ብዬ አምናለሁ ዝም ብሎ ማፍረስ የለም ዝም ብሎ መበቀል የለም ዝም ብሎ መማረክ የለም የማን መሆናችን ስንረዳ በዛ መረዳት ውስጥ ነው ይሄ ክፍል እንደሚናገር የጦር ዕቃችን ስጋዊ ስላይደለ ምሽግንም ደግሞ ለመስበር በእግዚአብሔር ፊት ኃይል ስላለው የሰውን ሐሳብ በእግዚአብሔር እውቀት ላይ የሚነሳውን የሰውን ሐሳብ እናፈርሳለን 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 መታዘዛችን በተፈጸመ ጊዜ ደግሞ አለመታዘዝን ሁሉ እንበቀላለን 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 አይምሮን ሁሉ ደግሞ ለክርስቶስ እንማርካለን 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 የማን መሆናችን ሲገባን ወይም የማን ባለቤትነቱ በእኛ ላይ ባለቤትነቱ የማን እንደሆነ ስንረዳ ይሄ መረዳት ይሄንን ህይወት ያመጣል ነው የሚለው የመማረክን ህይወት የሚያመጣው የመረዳታችን የመረዳታችን ጥግ ነው የመበቀልን ህይወት የሚያመጣው የመረዳታችን ጥግ ነው ውሸትን በእውነት ለመበቀል አለመታዘዝን በመታዘዝ ለመበቀል በቀለኛ ለመሆን በቀለኛ ለመሆን የእግዚአብሔርን በቀል ለመበቀል አመጻ ለመበቀል ጨለማን ለመበቀል የማን መሆናችንን መረዳት ውስጥ ነው ኃይል ያለው የማን መሆናችን ሲገባን የሰውን አስተሳሰብ በእግዚአብሔር እውቀት ላይ ከፍ የሚለው ቸርች ውስጥ ይሁን ፖለቲካ ውስጥ ይሁን የትም ይሁን ዘር ውስጥ ይሁን ሰፈር ውስጥ ይሁን ቸርች ውስጥ ይሁን በእግዚአብሔር ዕውቀት ላይ ከፍ የሚለውን የሰውን አቲቲዩድ ወይም የሰውን አስተሳሰብ ለመበቀል ለማሸነፍ ለማፍረስ ኃይል እናገኛለን የዛሬ መልእክት ይሄ ነው የማንን ወገኖች ሆይ የማንን በቆሮንቶስ ቤተ ክርስቲያን ትልልቅ ችግሮች ተፈጥረዋል እነዚህ ትልልቅ ችግሮች የተፈጠሩት የማን መሆናቸውን ካለመረዳት ትልቅ የህይወት ዝቅጠት ውስጥ የወጣ ነው ብዬ ነው በመንፈስ ቅዱስ የተረዳውት? የማን መሆናቸው ስላልገባቸው እንደነዚህ አይነት ትልልቅ የችግር ቀውስ ውስጥ ቤተ ክርስቲያኑ ገባች ቤተ ክርስቲያኗ አገባች የማን መሆናቸው ሲጠፋቸው ማንነታቸው እንደጠፋባቸው መጽሐፉን ስታነቡ ታገኛላችሁ እመለሳል ማንነታቸው ጠፋባቸው ሁለት ልዩ ልዩ የኃጢአት ሱስ ውስጥ ተዘፈቁ በጣም አደገኛ አደገኛ ልዩ ልዩ በአህዛብ ዘንድ እንኳን የማይሰማ የኃጢአት ሱስ ውስጥ ተዘፈቁ የክርስቲያናዊ ህይወት ማንነት ጠፋባቸው ሶስት የክርስቲያናዊ ህይወት ማንነት ጠፋባቸው ክርስቲያናዊ ህይወት ምንድን ነው እኔ እንጃ ክርስቲያናዊ ህይወትን እንኳን ዲፋይን ለማድረግ የማይችሉ ሆኑ ሰው አራት የመከፋፈል በተለያየ መንገድ የመከፋፈል ልዩነት መለያየት በአገልጋዮች መለያየት እንደገና ደግሞ በአገልግሎት መለያየት በመልእክት መለያየት ከፍተኛ የመለያየት አደገኛ ቸርችስ መለያየት ውስጥ ገቡ እንዲህ አይነት አደገኛ ግሩፕ ቡድንተኝነት ውስጥ ገቡ ሌላው በቤተ ክርስቲያን ውስጥ ያለ ስርዓት አልበኝነት ስድ ህይወት ምስቅልቅል ተግባራት የተቆጣጠራቸው ሆኑ በመጨረሻ ትክክለኛ አገልጋዮችን ስልጣናቸውን ክብራቸውን የማይቀበሉ የሚንቁ ኢቭን ኢፍ ጳውሎስን ጭምር ቤተ ክርስቲያናቱ ቤተ ክርስቲያኗን የተከለውን ያንን ትልቅ ሐዋርያ የማይቀበሉ ሐሰተኞችን የሚያስተናግዱ ጠማማት ትምህርት የሚያስተምሩትን በእነሱ ላይ የሚሰለጥኑትን የሚቀበሉ ትክክለኛውን የጌታ ሐዋርያ የማይቀበሉ ስልጣኑን የማያከብሩ አደገኛ የቸርች ቦዘኔዎች የተፈጠሩበት ቤተ ክርስቲያን ሆነች እነዚህ ትልልቅ ችግሮች የተፈጠሩት የማን መሆናቸውን ካለመረዳታቸው የተነሳ ነው ክፍሉን ስታነቡ አንደኛ ቆሮንቶስ አንደኛ ቆሮንቶስ 16 ምዕራፍ አለው ከዚህ ውስጥ ጳውሎስ የማን እንደሆኑ የማን እንደሆኑ የማን እንደሆኑ ነው የሚያሳስባቸው ለምን የማን መሆናቸው ሲጠፋባቸው ነው ማን መሆናቸው የጠፋባቸው ምን መሆናቸው የጠፋባቸው ከዚህ የተነሳ አንደኛ ቆሮንቶስ ላይ እንደዚህ ነው የሚላቸው ናች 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 ናችሁ ናችሁ ናች ናችሁ ከዛ አይደላችሁም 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 አይደላችሁ ይህን ነው በአጽኖት የሚያስተምረው ሚገርማችሁ ያስተምራል ይገስጻል እንደገና ደግሞ ይመክራቸዋል ዱላ ይዤ ልምጣ ወይ ይላቸዋል ይህን ሁሉ የሚለው መሆናቸው ስለጠፋባቸው አሁን በደምሱ ምራፍ 3 ቁጥር 2 ያ 23 ላይ ምዕራፍ 6 ቁጥር 2ያ ላይ አንደኛ ቆሮንቶስ ላይ በዋጋ ተገዝታችኋል የራሳችሁ አይደላችሁ የራሳችሁ አይደላችሁ አንድ በሉ የራሳችሁ አይደላችሁ ምዕራፍ አንድ ላይ ደግሞ ስታነቡ የግለሰብ አይደላችሁ የግለሰብ አይደላችሁ የነ ጳውሎስ የነ ጴጥሮስ የነ አጵሎስ አይደላችሁ የግለሰብ አይደላችሁ ይጨምርላቸውና ደግሞ የግሩፕ አይደላችሁ የአይሁድ አይደላችሁ የቆሮንቶስ ቤተ ክርስቲያን የተዋቀረችው ከአይሁድ በመጡ ክርስቲያኖችና ባሪያ ሆነው ቆሮንቶስ አገር ተሽጠው ከመጡ የቀን ስራ ከሚሰሩ እጅግ በጣም አነስተኛ ገቢ ካላቸው ባሪያዎች ግን ወደ ጌታ ከመጡ ነፃ ከወጡ የወንጌል እውነት ከገባቸው ሰዎች የተመሠረተች ቤተ ክርስቲያን ናት እነዚህ ከአይሁድ ክርስት ወደ ክርስትና የመጡ እኛ የአይሁድ ነን እኛ አይሁዳዊ ነን እያሉ ይበጠብጡ ነበረ ከዚ የተነሳ ጳውሎስ የአይሁድ አይደላችሁም የራሳችሁም አይደላችሁም የጳውሎስም አይደላችሁ በአጭር ቃል የግለሰብ አይደላችሁም የግሩፕም አይደላችሁም ይውጣላችሁ የራሳችሁም አይደላችሁ በዋጋ ተገዝታችኋልና ማናችሁ የሚለውን ደግሞ ምራፍ አምስት ቁጥር አስራ ላይ ምን ይላል ማንም በክርስቶስ ቢሆን አዲስ ፍጥረት ነው ሃሌሉያ አሮጌው አልፏል እነሆ ሁሉ አዲስ ሆኗል የሚል ሰው ጮሆ አሜን ይበል ማንም በክርስቶስ ቢሆን አዲስ ፍጥረት ነው ማን ናችሁ አዲስ ፍጥረት ናችሁ ጉባኤው አንድ ጊዜ በኢየሱስ ስም ተቀበሉ አሮጌው አልፏል አዲስ ሆነሃል አዲስ ፍጥረት የሆነ ብቻ ጮሆ አሜን ይበል አዲስ ፍጥረት ናችሁ ይህንን ሲዘጋ እንደዚህ ነው የሚለው ምን ናችሁ ደግሞ ምን ናችሁ ተመልከቱ የማን መሆናችን ሲጠፋን ማንነታችን ይጠፋናል ማንነታችን ሲጠፋን ምን መሆናችን ይጠፋናል ምን መሆናቸውን ደግሞ ሲነቅራቸው ምራፍ ሶስት ላይ እንደዚህ ይላል የእግዚአብሔር ህንፃ ናችሁ የእግዚአብሔር እርሻ ናችሁ የእግዚአብሔር መቅደስ ናችሁ እዚህ ጋር በደንብ እርሻ ናችሁ እግዚአብሔር የሚያርሳችሁ እግዚአብሔር የሚዘራባችሁ እግዚአብሔር የሚኮተኩታችሁ እግዚአብሔር ምርት የሚያመርትባችሁ እግዚአብሔር ጎተራውን የሚሞላባችሁ እናንተ የእግዚአብሔር እርሻ ናችሁ አ ማን እንደሆነ ይቀበለኛል አሁን በኢየሱስ ክርስቶስም ጠላት የኔ እርሻ ነሽ ብሎ እንክርዳድ ሊዘራ ሲመጣ በአንቺ ላይ አንድ ባለቤት አለ ይሄ እርሻ የኔ ነው አንተ ልትዘራ አትችልም እኔ የኔን ዘር እዘራበታለሁ የሚል ባለቤት አለኝ የሚል ጮሆ አሜን ይበር የቡድን አይደላችሁም የግሩፕም አይደላችሁም ይውጣላችሁ የራሳችሁም አይደላችሁ የኔነኝ የኔነኝ ነኝ ማለት አይሰራም ባለቤት አለ በላዬ ላይ ማንም ባለቤት እንደሌለው እቃ መጥቶ አንጠልጥሎ ሊወስደኝ አይችልም የኔ ነው የሚል በሰማይ አለ አልሰማሽም የኔ ናት የሚል በሰማይ አለ እደግማለሁ የኔ ነው የሚል በሰማይ አለ እቺ ቤተ ክርስቲያን የማናት የጌታ ናት አንቺ የማነሽ የጌታ ነሽ አንተ የማነ የጌታነ የጌታ ነ ልጆቼ የማን ናቸው የጌታ ናቸው 2013 የማን ነው የጌታ ነው ዘመኑ የማን ነው የጌታ ነው ኢትዮጵያ የማናት ናት የጌታ ናት የሚል ጮሆ አሜን ይባል የሐዋርያው የጳውሎስ አይደለም የጴጥሮስ አይደለም የአፕሎስ አይደለም የአይሁድ የኦሮሞ የወላይታ የከንባታ የሲዳማ አይደለም ታካታ የሰይጣን አይደለም የስጋ ሰዎች አይደለም የፍጥረታዊ ሰዎች አይደለም ቤተ ክርስቲያን የጌታ ናት ያንቺ ቤት የጌታ ነው አልሰማም ስራ የጌታ ነው ጉልበት የጌታ ነው እድሜ የጌታ ነው አልሰማም አ የጌታ ነው የጌታ ነው እኔ ቤት ሰይጣን ዘው ብሎ ሊገባ ሲመጣ ባለቤት አለ አላላላ ሊገባ አይችልም የት ነው ምትሄደው ይባላል ሊገባ አይችልም የገባ አልሰማችሁም የገባ ቀድሞ የተቆጣጣራል የገዛኛለ የሚል አሜን ይበል በዋጋ ተገዝታችኋልና ማንም የክርስቶስ መሆኑን ተረድቶ ቢሆን ነው የሚለው ክፍሉ አንደኛ ቆሮንቶስ ይሄ ነው በቃ ማንነታቸው እንዲገባቸው በጥቅስ በዱላ በቁጣ በስልጣን ቃል በተደጋጋሚ ናቹ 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 አረናቹ የጌታ ናቹ ህንፃው ናችሁ በቃ የጌታ ህንፃ ናችሁ መቅደሱ ናችሁ ማደሪያው ናችሁ የራሳችሁ አይደላችሁም ውጡ ከራሳችሁ እንደፈለግ እግርህን እንደ ጭንቅላት እንደው ምን ይላል የክርስቶስ ብልቶች ናችሁ የክርስቶስ አካል ናችሁ ይሄንን አካል ወደ ዝሙት ይዛችሁ መሄድ አትችሉም በጌታ ገላ ዝሙት መፈጸም አትችሉም በጌታ ገላ መዋሸት አትችሉም ይሄ አፍ የናንተ አይደለም ይሄ እግር የናንተ አይደለም ይሄ እጅ የናንተ አይደለም ጭንቅላታችን የናንተ አይደለም የጌታ ነው የጌታ ነው የጌታ ነው አሁን አይታችሁ ከሆነ አርቴፊሻል የጌታዎች በስተዋል እዚህ ሲጮው የጌታ ነኝ ይላሉ ሲወጡ የራሳቸው ናቸው የዘራቸው ናቸው የግሩፕ ናቸው የቡድን ናቸው ደግሞ የግለሰቦች ናቸው ከዚህ የተነሳ ቅድም እንዳልኳችሁ በፍጹም በፍጹም ምሽግን ለማፍረስ ከጠላት ጋር ለመዋጋት በፍጹም የተንቀጠቀጠ ማንነት ነው ያላቸው ለምን የጌታ የሆነ እኮ አይፈራም የጌታ ያልሆነ ግን ይፈራል የጌታ የሆነ እኮ አይደነግጥም የጌታ ያልሆነ ግን ይደነግጣል የጌታ የሆነ እንዴት ይደነግጣል ጌታ ያለው አባት ያለው ንጉስ ያለው ባለቤት ያለው እንዴት ይደነግጣል የጌታ መሆናችሁን ከተረዳችሁ ነው የሚለው ሁለተኛ ቆሮንቶስ የተረዳ ሰው የሚኖረውን ኑሮ ነው የሚናገረው ወደዛ እንግባ አንደኛ ቆሮንቶስ ይሄ ነው በቃ ሁለተኛ ቆሮንቶስ የጌታ መሆኑን የተረዳ ሰው አንድ ሰው የጌታ መሆኑ ከገባው አንደኛ ለመከራ እጅ አይሰጥም አራት ነገር በአስር ደቂቃ በደም ስሙ ለመከራ እጅ አይሰጥም ምራፍ አንድ ቁጥር አራት ቁጥር ስምንት ቁጥር አስር ምራፍ አስራ ሁለት ሁለተኛ ቆሮንቶስ ምራፍ አስራ ሁለት ቁጥር ዘጠኝ ምራፍ አራት ቁጥር ስምንት እስከ የጌታ መሆኑ የገባው ሰው የተረዳ ሰው አንደኛ ለመከራ እጅ አይሰጥም ሁለተኛ ሁለተኛ ሁል ጊዜ ሁል ጊዜ በየስፍራው በድል ይኖራል የውቀቱን ሽታ እየገለጠ ይኖራል ምራፍ 2 የጌታ መሆኑ የተረዳ ሰው ሁል ጊዜ በየስፍራው ድል በመንሳት ድል በመንሳት በሚዞርበት ቦታ ሁሉ ድል በመንሳት በየስፍራው የእውቀቱን ሽታ እየገለጠ ይኖራል ሁለተኛ ምራፍ ሁለት ቁጥር 14 ላይ ታገኛላችሁ ይህንን ሁል ጊዜ በየስፍራው ብሎ ጳውሎስ ይናገራል ሶስተኛ እየተለወጠ ይኖራል እየተለወጠ ይኖራል ምራፍ ሶስት ቁጥር 16 እስከ 18 እየተለወጠ ይኖራል ምራፍ 3 ቁጥር 16 እስከ 18 ለዚህኛው ክፍለ ጊዜ የመጨረሻ እንዳለው ያውቃል ጨርሻል እንዳለው ያውቃል አለኝ ብሎ ይኖራል ምራፍ 5 ቁጥር 1 አለኝ ብሎ ይኖራል አለኝ ብሎ ይኖራል አንደኛው እንደዚህ ነው የሚለው ምራፍ አንድ ቁጥር አራት ለመከራ እጅ አይሰጥም ማን የክርስቶስ መሆኑን የተረዳ ሰው ባለቤት እንዳለው የተረዳ ሰው ምራፍ አንድ ቁጥር አራት እርሱ በመከራችን ሁሉ ያጽናናናል። ስለዚህም እኛ ራሳችን በእግዚአብሔር በምንጽናናበት መጽናናት በመከራ ሁሉ ያሉትን ማጽናናት እንችላለን ቁጥር ስምንት በእስያ ደረሰብን መከራችን ወንድሞች ሆይ ታውቁ ዘንድ እንወዳለንና ስለ ህይወታችን እንኳ ተስፋ አስክንቆርጥ ድረስ ከአቅማችን በላይ ያለ ልክ ከብዶብን ነበር ቁጥር እርሱም ይህን ከሚያህል ሞት አዳነን ያድነንማል እናንተም ደግሞ ስለኛ እየጸለያችሁ ብሎ ይናገራል እሄ ላይ ስታዩ መከራ አለ ቅዱሳን መከራ አለ ችግር አለ ግን እጅ አንሰጥም ለምን አንደኛ እግዚአብሔር ያጽናናናል ሁለተኛ ያድነናል ሶስተኛ ጸጋ ይሰጠናል አራተኛ አንጠፋም ምራፍ አራት ቁጥር ስምንት እንደውም ስታነቡ እንገፋለን እንገፋለን እንወድቃለን እንታክት ብዙ ነገር ይደርስብናል ግን አንጠፋም አንድ ሰው ጮኸ አሜን ይበል አንጠፋም ለመከራ እጅ አትስጡ ወገኖች ሁለተኛ የሚናገረው ነገር ሁልጊዜ ጊዜ በየስፍራው ድል በመንሳት በጌታ በኢየሱስም ልባርካችሁ እንኩ ተቀበሉ በጌታ በኢየሱስ ክርስቶስም በየስፍራው ድል እንዳትነሱ የሚያደርግ ማንኛውም የጨለማ አሰራር የተገለበጠ ይሁ እየተለወጠ ይኖራል ከክብር ወደ ክብር እየተለወጠ ይኖራል ሶስተኛ ምራብ ሶስት ላይ ጨርሻለሁ ምራፍ ሶስት ላይ እኛ ሁላችን የጌታን መልክ እንደ መስታወት እያንጸባረቅን መንፈስ ከሚሆን ጌታ የሱን መልክ እንድንመስል ከክብር ወደ ክብር ማን የተቀበለ ከኃይል ወደ ኃይል ከጸጋ ወደ ጸጋ እንለወጣለን አንድ አማኝ አይደለም ውርደት ውስጥ ክብር ውስጥ ራሱ አይሰነብትም ለምን ከፊት ሌላ ክብር አለ ከክብር ወደ ምን ወደ ክብር ምን እንሆናለን እንለወጣለን የመጨረሻ የሚናገረው አራተኛ እንዳለው ያውቃል ምራፍ አምስት ቁጥር አንድ ላይ እንደዚህ ይላል እቺን አንብቤ እንጨርስ ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ህንፃ እንዳለን እናውቃለን አያ ምድራዊ ድንኳናችን ቢፈርስ እንኳ ምድራዊ ድንኳናችን ቢበታተን እንኳ ባጋታነማ በሰማይ ያለ በሰው እጅ ያልተሰራ በእግዚአብሔር የተሰራ እግዚአብሔር ያዘጋጀው መኖሪያ ላንተ አለ እልልታ ጭብጨባ ለጌታ እንሰጣለን ማንም የክርስቶስ መሆኑን ከተረዳ ማንም የክርስቶስ መሆኑን ከተረዳ እጃችሁን ከፍ አድርጉ ለመከራ እጃል አልሰጥም በሉስቲ ድምፃችሁን ከፍ ለመከራ እጅ አልሰጥም ለመከራ እጅ አልሰጥም በገባውበት ሁሉ ድል በመንሳት ተቀበሉ ድል በመንሳት በክርስቶስ እዞራለሁ እየተለወጥኩ ከክብር የታልሰው ከክብር ወደ ክብር እየተለወትኩ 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 እየተለወጥኩ እኖራለሁ አገር አለኝ በሉ አገር አለኝ እቤት አለኝ አባት አለኝ እልልታ ጭብጨባ ለጌታ እግዚአብሔር የሰማነውን ቃል ይባርክልን ጌታ ኢየሱስ ይባርካችሁ